በዚሁ የምናልፈው ለዜና መጽሔታችን ወደ ተዘጋጁ ስፖርታዊ መረጃዎች ይሆናል። መረጃዎችን ሊያደርሰን ደግሞ መለሰ ግዛቸው እዚህ ስቱዲዮ እየጠበቀን ይገኛል። መለሰ፣ ከመረጃዎች ጋር መልካም ቆይታ። አመሰግናለሁ ተሾመ። በአፍሪካ ኮንፌዴሬሽን ዋንጫ ፋሲል ከነማ ከቡሩንዲው ቡማምሩ ጋር የቅድመ ማጣሪያ ጨዋታውን ዛሬ በባህር ዳር ያደርጋል። ፋሲል ከነማ በአፍሪካ መድረክ ለአራተኛ ጊዜ የሚሳተፍበትን ጨዋታ ዛሬ በባህር ዳር ዓለም አቀፍ ስቴዲየም በደጋፊዎቹ ፊት 10 ሰዓት ላይ ነው የሚያደርገው። አስቻሎ ታመነን ዋና አምበል አድርጎ የሚገባው ፋሲል ከነማ ሀብታሙ ተከስተን በጉዳት አያገኝም። ከውጭ የፈረሙ ተጫዋቾች የስራ ፈቃድ ጉዳይ በመጠናቀቁ ለዛሬው ጨዋታ ብቁ ይሆናሉም ተብሏል። የአጼዎቹ ተጋጣሚ የሆነው የቡሩንዲው ቡማምሩ ትናንት ከሰዓት በኋላ ባህር ዳር ገብቷል። የቡሩንዲ ሊግ ተጀምሮ ለአራት ሳምንታት ጨዋታዎችን አድርጓል። ፋሲል በአንጻሩ በአሰልጣኝ ኃይሉ ነጋሽ መሪነት የውድድር ዓመቱን የመጀመሪያ ጨዋታ ዛሬ ያከናውናል። ፋሲል ከነማ ተጫዋቾችና አሰልጣኞች የተሻለ ጉዞውን በዋንጫ ለማድረግ በሜዳቸው የሚያደርጉት የዛሬው ጨዋታ በብልጫ ለማሸነፍ መዘጋጀታቸውን ተናግረዋል። የዚህ ጨዋታ የስቴዲየም መግቢያ ዋጋም ዝቅተኛው 30 ብር፣ ከፍተኛው ደግሞ 100 ብር መሆኑ ተገልጿል። ጨዋታውን የአማራ ሚዲያ ኮርፖሬሽን የቀጥታ ስርጭት ሽፋንም ይሰጠዋል። ፋሲል ከነማ አዲስና ነባር ተጫዋቾችን በማጣመር በአፍሪካ ኮንፌዴሬሽን ዋንጫም ሆነ በፕሪሚየር ሊጉ ውጤታማ ለመሆን እየሰራ ነው። ክለቡ በአዳዲስ የተቀላቀሉ ተጫዋቾች ከፋሲል ከነማ ደጋፊ ጋር ደማቅ ታሪክን ለመጻፍም አልመዋል። ቴዎድሮስ ኃይለ ኢየሱስ። የ2013 ኢትዮጵያ ፕሪሚየር ሊግ አሸናፊ ፋሲል ከነማ በ2014 የዋንጫ ተፎካካሪ ሆኖ አጠናቋል። አጼዎቹ ጳጉሜ 4 ለሚያደርጉት የኮንፌዴሬሽን ዋንጫ ጨዋታም ነባር ተጫዋቾችን ከአዲስ ተጫዋቾች ጋር በማጣመር ዝግጅታቸውን እያደረጉ ይገኛሉ። በአዲስ መልኩ ክለቡን የተቀላቀሉ ተጫዋቾችም በስብስቡ ደስተኛ መሆናቸውን ተናግረዋል። ፋሲል ትልቅ ቡድን ነው። ከሌሎች ከአዲስ አበባ ካሉት ክለቦች አሁን የመጣ ግን የገሰፈ ቡድን ነው እና ትልቅ ተጫዋቾችም ያሉበት ስብስብ ነው እና በጣም ደስ ብሎኛል ነው። የፋሲል ከነማ ስብስብ ያው የታወቀ ነው፣ ሻምፒዮን የሆነ ቲም ነው፣ ጠንካራ ስብስብ ነው። እዛ ስብስብ ውስጥ በመካተቴ ደግሞ ደስተኛ ነኝ። የተሻለም ነገር ሰራለሁ ብዬ አምናለሁ። ፋሲል ከነማ እንግዲህ ትልቅ ቲም ነው፣ ትልቅ ክለብ ነው፣ ብዙ ደጋፊ ያለው ክለብ ነው። እዚህ በመቀላቀሌ በጣም ደስተኛ ነኝ። ፋሲል ከነማ ከያሬድ ባዬ፣ በረከት ደስታ፣ ሙጅብ ቃሲምና ሰይድ ሀሰን ጋር ሲለያይ በምትኩ 6 አዲስ ተጫዋቾችን አስፈርሟል። ለአሚኮ ሀሳባቸውን የሰጡት የፋሲል ከነማም አዲስ የፈረሙ ተጫዋቾችም ክለቡን በኮንፌዴሬሽን ዋንጫም ሆነ በኢትዮጵያ ፕሪሚየር ሊግ ውጤታማ ለማድረግ እንደሚሰሩ ተናግረዋል። ያሉት ልጆች ኢንተርናሽናል ብዙ ጌም ያዩ ናቸው፣ በናሽናል ቲምም በየክለባቸውም እና አምና ያጣውን የሊጉን ዋንጫ ለማሳካትና በኮንፌዴሬሽኑ ደግሞ ወደ ከፍ ያለ ወደ ውጤት ለመሄድ ሁላችንም እየሰራ ነው። ጠንክረን በእርግጠኝነት ደግሞ እናሳካዋለን ብዬ አስባለሁ። አሁን እየሰራ ነው ያለ ነው ለኮንፌዴሬሽን ካፕ ነው። የተሻለ ስራ ሰርተናል። በዚህ አንድ ወር ውስጥ አካባቢ ጥሩ ነን። የተሻለ ሜዳችን ላሸንፈን ወደ ቀጣይ ዙር ለማለፍ የተሻለችን ነገር እናደርጋለን ብዬ አምናለሁ። በሚል ጊዜው የታወቀ ነው። እዚህ ቲም የመጣው ሻምፒዮን ለመሆን ነው። ሻምፒዮንነቱን ለማሳካት ጠንከረን እየሰራን ነው። በመጀመሪያ የሚቀድመው የኮንፌዴሬሽን ጨዋታ ነው። ለሱ በቂ ዝግጅት እያደረግን ነው። እንግዲህ ከማጣሪያውን አልፈን ወደ ተሻለ ደረጃ ለማለፍ ሁላችንም የተዘጋጀን ነው። በአካልም በመንፈስም የተዘጋጀን ነው። ጥሩ ውጤት እናመጣለን ብዬ አስባለሁ። ኢትዮጵያ ፕሪሚየር ሊግን ዳግም በ2009 ከተቀላቀሉ ወዲህ የሊጉ ድምቀት የሆኑ ደጋፊዎች ባለቤት የሆነው ፋሲል ከነማ ተጫዋቾችን ማንገስ መገለጫው ነው የሚሉት አዲስ ፈራሚ ተጫዋቾች ከፋሲል ከነማ ደጋፊዎች ጋር ደማቅ ታሪክን መጻፍም ፍላጎታቸው እንደሆነ ነግረውናል። እድለኝነትም ነው ብዬ አስባለሁ። ምክንያቱም ያ እንዲህ ፍቅር የሚለግስህን ደጋፊ እዛ ቲም ውስጥ ሆነ መጫወት ራሱ እንደኔ እድለኝነት ነው ብዬ አምናለሁ። ደጋፊዎች ተቃራኒ ተጫዋቾቻቸዋሉ በጣም ደስ የሚሉና የሚገርም ድጋፍ የሚሰጥ ደጋፊ ነው ያለው። በዛ መሀል ተገኝቼ ደግሞ በመጫወቴ እና አንድ ራሴን እንዳበረታታ ያደርገኛል። ምክንያቱም ከመጀመሪያው ደቂቃ ጀምሮ እስከ 90 ደቂቃ ሲደግፉ አይቻለሁ። ጥሩ ያደርጉሃል፣ ያነግሱሃል። በቃ እና ጥሩ ደጋፊ ያለበት ቡድን ነው እና ለእኔ በጣም ደስተኛ ነኝ። ደጋፊውንም በዚህ አጋጣሚ ማክበር እፈልጋለሁ። በውጤት ደግሞ እኛ አሳክተን እነሱ ማስደሰት የኛ ፋንታ ነው። ለኮንፌዴሬሽን ዋንጫ ባህር ዳር ዝግጅት እያደረጉ የሚገኙት አጼዎቹ ዋና አሰልጣኝ ኃይሉ ነጋሽ የክለቡን ስም የሚመጥኑ ተጫዋቾች በአዲስ መቀላቀላቸውን ተናግረዋል። አጼዎቹ አዲስ ፈራሚ ተጫዋቾችን ከነባሩ ጋር በማጣመርም ክለቡን ውጤታማ ለማድረግ እየሰሩ ነው። እነዚህ የመጡት ተጫዋቾች ክለቡን ይመጥናሉ ብለን ስለምናስብ
ከነበሩት ጋር ተቀላቅለው የተሻለ ነገር ይፈጥራሉ ብዬ አስባለሁ እና የተሻለ ውጤት እናመጣለን። ለመጀመሪያ ጊዜ ከመስከረም 6 ጀምሮ በባህር ዳር ከተማ የሚካሄደው የጣና ካፕን ውድድር አማራ ባንክ የስያሜ መብቱን ገዝቶታል። ባህር ዳርን የስፖርት ከተማ ለማድረግ የተሰራ መሆኑን የከተማ አስተዳደሩ ወጣቶችና ስፖርት መምሪያ በስምምነት ወቅት ገልጿል። ባዘዘው መኮንን ተማስተዳደር ወጣቶችና ስፖርት መምሪያ ከጎፈሬት ተጥቃምራሽ ኩባንያ ጋር በጥምረት የሚያዘጋጁት የጣና ካፕ ውድድር መስከረም 6 በባህር ዳር ከተማ ይካሄዳል። ሁለት የውጭ ክለቦችን ጨምሮ 8 ክለቦች ሳተፉበታል ተብሎ በሚጠበቀው ውድድር አማራ ባንክ የስያሜ መብቱን በ5 ሚሊዮን ብር ገዝቷል። ውድድሩም አማራ ባንክ የጣና ዋንጫ በሚል ስያሜ ይካሄዳል። አማራ ባንክ የስያሜ መብቱን ሲወስድ ስምምነቱን የባህር ዳር ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ አቶ አብርሃም አሰፋና የአማራ ባንክ ማርኬቲንግ ዳይሬክተር አቶ አስቻለው ታምሩ ተፈራርመዋል። አማራ ባንክ ከምስረታው ጀምሮ ያስቀመጠውን መሪ ቃል በመተግበር ማህበራዊ ኃላፊነቱን እየተወጣ መሆኑን የገለጹት አቶ አስቻለው ታምሩ ባህር ዳር ላይ የሚደረገው ውድድር የስፖርት ቱሪዝሙን በማነቃቃት የሚኖረው ፋይዳ የጎላ ነው ብለዋል። ከባንክ ባሻገር ሊያስብለው የሚችል የባንክን ስራ መስራት ብቻ ሳይሆን ማህበረሰብን ተጠቃሚ ሊያደርጉ የሚችሉ የተለያዩ ስራዎችን ሰርተናል ማለት ነው። ይህንን ለማድረግ ያነሳሳ ምንድን ነው? ስፖርት ማህበረሰብን ያቀራርባል። ስፖርት ሰዎች ዘና ያለ መንፈስ እንዲሰማቸው ያደርጋል። እዛ ከተማ ላይ ይሄ ስፖርት ውድድር በመደረጉ እያንዳንዱ ማህበረሰብ ከሊስትሮ ጀምሮ እስከ ላይ የሆቴል ባለቤቶች የቱሪዝሙ እንዲነቃቃ የተሻለ ገቢ እንዲመጣ ምክንያት ይሆናል ማለት ነው። ስለዚህ ይሄንን በማድረጋችን በጣም ትልቅ ደስታ ይሰማናል። ከተማዋ ላይ ያሉትን ምቹ አጋጣሚዎች በመጠቀም ባህር ዳርን የስፖርት ከተማ ለማድረግ እየተሰራ መሆኑን የተናገሩት የባህር ዳር ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ አቶ አብርሃም አሰፋ ከተማዋንም አጋሮችንም የሚመጥን ውጤት ለማካሄድ ዝግጁ ነን ብለዋል። የተሟላ የስፖርት ፋሲሊቲ ያላት ከተማ ነችና ይሄንን በሚመጥን መንገድ ስራዎችን መስራት እንደ ከተማ ይጠበቅብናል። ለመጀመሪያ ጊዜ በዚህ መንገድ በተደራጀ መንገድ የጣና ዋንጫን ፕሮፖዛል ቀርጸን ከጎፈሬ የትጥቅ አምራችና የኢቨንት ድርጅት ጋር ተዋውለን ወደ ስራ ገብተናል። ከ2 ወር ከ3 ወር በፊት የስም ስፖንሰር የወሰደውንና በአጋርነት አብሮን ሊሰራ የመጣውን የአማራ ባንክ በሚመጥነው መንገድና ውል በገባነው መሰረት ከዛም በተሻለ ስራዎችን ለመስራት ዝግጁ ነን። በምስራቅ አፍሪካ ትልቅ ውድድር ለማድረግ እቅድ መያዙን የተናገሩት ደግሞ የውድድሩ አጋርና የጎፈሬ ትጥቅ አምራች ኩባንያ ባለቤት አቶ ሳሙኤል መኮንን ናቸው። እንደ እቅዳችን ከሆነ ይህንን ውድድር በምስራቅ አፍሪካ ትልቅ ውድድር በቀጣይ ትልቅ ውድድር ለማድረግ ነው እቅዳችን። ለዛም ከኛ ጋር አብረው የሚሰሩ 2 የዩጋንዳ ክለቦችን ጋብዘናል። ሞደርን ጋዳፊ ኤፍሲ እና ቡል ኤፍሲ በኮንፌዴሬሽን ተሳታፊ የሚሆነ አንድ ቲም ጋብዘናል። ኦልሬዲ አረጋግጠዋል እነሱ። ከተማችንንም ኢንዱስትሪውንም እናነቃቃበት እንዲሆን ይህን እኛ ባለን የኢንዱስትሪው ባለ ድርሻነት እነዚህን ነገሮች ተጨማሪ እናደርጋለን። የተለያዩ አዳዲስ ነገሮች ይሞከራሉ። ኢቨንቱንም ገጽታውንም ከፍ ያለ ለማድረግ በእኛ በኩል ቴክኒካል የሆኑ ነገሮች ብዙ ዝግጅት ተደርጓል። አማራ ባንክ የጣና ዋንጫ ከመስከረም 6 እስከ መስከረም 14 በባህር ዳር ከተማ ባህር ዳር ዓለም አቀፍ ስቴዲየም ይካሄዳል።